نبي الرحمة كفل أنت. كنبي صلى الله عليه وسلم مولد بفيت يتعيو أنت كستت ينبي صلى الله عليه وسلم يولدت زمننا كزيابو هالاسلام ميمت او ينبي نتتكارلو ጥልቅ ፍተሻ ከማድረካችን በፊት የኢስላምን መምጣት አስፈላጊ የሚያደርጉና የጨለማውን ዘመን በትክክል የሚያንጸባርቁ ክስተቶችን ማንሳት ይኖርብናል እነዚያን ዘመናት ማስታወስና መዘከር ከቅርብ ርቀት መፈንጠቁ አይቀሬ የሆነውን የኢስላም ጮራ መላው አለም በምን ሁኔታ ላይ ሆኖ ይጠባበቀው እንደነበር ለማስታወስ ያግዘናል ዓለም በዚያ ወቅት የሌሊት ቁራጭ በሚመስል ድቅድቅ ጨለማ ተሸፍና የነበረች መሆኑ እውነት ነው ይሁን እንጂ ተፈጥሯዊ በሆነው የአላህ ሱና እፎይታና ስኬት የሚገኘው ከመከራ በኋላ ነው ብርሃንም የሚመጣው ጨለማን ተከትሎ ሲሆን ምቾት ለማግኘትም ችግርን ማለፍ የግድ ነው ሙጠሊብ የዘምዘምን የውሃ ጉድጓድ መቆፈራቸው ሼህ ኢብራሂም አልዓሊ እጅግ ጠቃሚ በሆነውና ሶሒሑ ሲራ አነበውያ በተባለው መጽሐፋቸው ላይ ጠንካራ በሆነ የዘገባ ሰንሰለት አብዱልሙጠሊብ የዘምዘምን ምንጭ እንዴት እንደቆፈሩ ገልጸዋል እርግጥነው ነው መጀመሪያ ላይ የነቢዩ ኢብራሂም ዓለይህ ሰላም ባለቤት የነበረችው ሀጀር ናት ውሃውን ያገኘችው ይሁን እንጂ ዘምዘም ለብዙ ዘመናት የኢስማዒልን ዝርዮችና የጆርሆም አረብ ጎሳዎችን ሲያገለግል ቢቆይም በኋለኞቹ ትውልዶች እኩይነት ምክንያት አብዱልሙጠሊብ እስኪቆፍሩት ድረስ ጨርሶ ባይዘነጋም እንኳን ችላ ተብሎ ቆይቷል አሊ እብን አቡጣሊብ ረላሁ ንሁም አብዱልሙጠሊብ የሚከተለውን መናገራቸውን አስተላልፈዋል አልሂጅር በከዕባ አጠገብ ሰሜን አቅጣጫ የሚገኝ ስፍራ አጠገብ እንደተኛው አንድ ሰው በህልሜ የመጣና ጦይባህን ቆፍር አለኝ እኔም ጦይባህ ምንድን በማለት ስጠይቀው እርሱ ግን ትቶኝ ሄደም በቀጣዩም ቀን ወደዚያው ስፍራ ማለትም ሂጅር ሂጅ ያ ያሰው መጣና በራህን ቆፍር አለኝ በራ የሚለው ቃል ቢር ከሚለው የአረበኛ ቃል የወጣ ሲሆን መልካም በጎ ስራ ማለት ነው በራህ ምንድ ነው አልኩት እርሱ ግን ሳይመልስልኝ ሄደም በቀጣዩም ቀን እንዲሁ ወደዚህ ቦታ ሄጅ የተኛው አሁን የሚያሰው በህልም የመጥቶ አል መዱናህን ቆፍር አለኝ አል መዱናህ ምንድን ነው አልኩት እርሱም መልስ ሳይሰጠይ ተመለሰም አሁንም በቀጣዩ ቀን ወደዚያ ስፍራ አልሂጅር ሂጄ እንደተኛው መጣና ዘምዘምን ቆፍር አለኝ ዘምዘም ምንድን ነው በማለት ጠየኩት በዚህ ጊዜ እንዲህ አለኝ እርሱ የማይደርቅና ሁልጊዜም ጣዕሙ መልካምና ጣፋጭ እንደሆነ የሚቆይ ምንጭ ነው የሚገኘውም እዚህ እዚህ ስፍራ ነው አብዱል ሙጠሊብ የምንጩን ጠቃሚነትና የሚገኝበትን ስፍራ ከተገነዘቡ በኋላ ዲጅኗቸውን ይዘው ለቁፋሮ ተዘጋጁ በዚያ ጊዜም አልሐሪስ ኢብን አብዱል ሙጠሊብ የተባለው ብቸኛ ልጃቸው ከጎናቸው ነበር አብዱልሙጠሊብ የምንጩን ጠርዝ እንደመለከቱ አላሁ አክበር በማለት የአላህን ታላቅነት አወሱም ይህንን ድምፃቸውን የሰሙ ቁረይሾችም አብዱልሙጠሊብ የሚፈልጉትን ነገር ማግኘታቸውን በመገመታቸው ወደ እርሳቸው ሄደው አብዱልሙጠሊብ ሆይ ይህ የምንጮኋ የአባታችን የእስማኤል እንደመሆኑ በእርሱ ላይ መብታለን ስለሆነም እኛንም ተካፋይ እንድታደርገን እንፈልጋለን አሏቸውም ሙጠሊብ ግን እንዲህ አሉ ይህ አይሆን ነገር ነው የጉዳዩ ባለቤትና የሚመለከተኝኔን እንጂ እናንተን አይደለምና ለዚህ ጉዳይ የተመረጥኩት እኔ ነኝ ሰዎቹ በዚህ ጊዜ በዚህ ጉዳይ ላይ ፍትሐዊ ትሆናለህ ብለን እንጠብቃለን ካልሆነ ግን ከአንተ ጋር መጣላታችን የማይቀር ነው አሏቸው አብዱል ሙጦሊብም እንዲ አሉ ወደ ፈለጋችሁት ሰው ዳኛ ብሬያችሁ ለመሄድና ፍርዱን ለመቀበል ዝግጁ ነኝ ሰዎቹም የበኑ አሰድ እብን ሁዘይምን ጠንቋይ መርጠናል አሉም ተስማምቻለው አሉ አብዱልሙጦሊብም አብዱልሙጠሊብ የአብዱ መናፍን ልጆች ሰብስበው ይህ ለዳኝነት የተመረጠ ጠንቋይ ወደሚገኝበት ሶሪያ ድንበር ተጓዙ በጉዞ ላይ ያሉም ተቃዋሚዎቻቸው የሆኑት የቁረይሽ ጎሳዎች ጋር ተገናኙ ይሁን እንጂ ጠንቋዩ በሚኖርበት የሶሪያ ድንበርና በእነርሱ መካከል እጅግ ሰፌ የሆነ ምድረ በዳ ነበር በዚያ ስፍራ አንድ መንደርና ከተማ ስለማይገኝ ጉዟቸው በአደጋ የተሞላና የሚጠይቀው መሥዋዕትነትም ከባድ ሆነ በዚህ መሃል አብዱልሙጠሊብና ባልደረቦቻቸው የያዙት ውሃ በማለቁ ለከፍተኛ ጥም ተጋለጡ ስለሆነም ሞት በቅርብ ርቀት ወደ እነርሱ መምጣቱ አይቀር መሆኑን አረጋግጡም ሌሎቹ ጎሳዎች ግን ውሃ ቢኖራቸውም የአብዱ መናፍ ልጆች ሲጠይቋቸው ያለነው በምድረ በዳ ውስጥ እንደ መሆኑ ብንሰጣችሁ እናንተን የገጠመ ችግር ያገኘናል ብለን እንሰጋለን በማለት ሊሰጧቸው እንደማይፈቅዱ ነገሯቸው በዚህ ጊዜ አብዱልሙጠሊብ ባልደረቦቻቸውን እንዲህ አሏቸው ከእናንተ እያንዳንዱ ሰው አሁን ያለው ጥንካሬ ሳይከዳው በፊት መቃብሩን ይቆፍር በዚህ ሁኔታ እንዳችን ብንሞት የቀረው ሟቹን ወደ ጉድጓዱ ገፍቶ በማስገባት አፈር ማልበሳ አቅተውም በመጨረሻ የሚቀረው አንድ ሰው ብቻ ይሆናል ሁላችንም ማሞራ ከሚበላን አንዱ ቢጎዳ ይሻላል ስለሆነም መቃብራችንን ቆፍሩ ባልደረቦቻቸውም ግሮም ሐሳብ አመጣ አሏቸው ከዚያም ሁሎም የየራሱን መቃብር መቆፈር ጀመረም። እያንዳንዱ ሰው መቃብሩን ቆፍሮ ሲያጠናቅቅ ሞቱን መጠባበቅ ያዘም በዚህ ጊዜ አብዱልሙጠሊብ እንዲህ አሉ ባላ ይሁንብኝ ይህን በመሰለ ሁኔታ ዐይናችንን እያየ ሞትን መጠበቃችን በምድር ላይ ይቅርታ የሚያሰጥ ተግባር አይደለም እንዲህ ደካማ መሆን የለብንም ማን ያውቃል ቃል አላህ ውሃ ሊሰጠን ይችላል ስለሆነም ወደፊት ንሂድ ሰዎቹ ሁሉ ለመሄድ ዝግጁ ሆነው እያለ ሙጠሊብ ግመላቸውን ሲያስነሷት በሽሆነዋ አሻዋውን ስትቆፍረው ከስር ንጹሕ ውሃ ፈለቀም አብዱል ባልደረቦቻቸው በደስታ ተክቢር አላሁ አክበር አሉ ከዚያም እስኪረኩ ድረስ ጠጥተውና በቃዎቻቸው ሞልተው ሲያበቁ ተቀናቃኝ የሆኑት ጎሳዎች ከውሃው እንዲጠጡ ጋበዟቸው እነርሱም ጥማቸውን ካረኮ በኋላ እንዲህ አሉ ይሁንብን ከዚህ በኋላ ውሃን በመቀናቀን ካንተ ጋር አንጣላም በዚህ ምድረ በዳ ይህን የመሰለ ጣፋጭ ውሃ የሰጠህ ጌታ የዘምዘምን ውሃም እንደሰጠህ አምነናል ስለሆነም ወደ ውሃ ተመለስና አውጣው በዚህ መልኩ ሁሉም ወደ በኑዕ ሰዕድ ጠንቋይ ዘንድ ሳይሄዱ ለመካ ለመመለስ ቻሉ ከዚያ ጀምሮ አብዱል ሙጠሊብ የዘምዘም ውሃ ባለሙሉ መብት መሆናቸው ተረጋገጠም ይህን ዘገባ ከጻፉ በኋላ ኢብን ኢስሓቅ ይህ የዘምዘምን ውሃ መልክቶ ከዓሊ እብን አቡ ጣሊብ ረድላሁ ዓንሁ በቀጥታ እየተላለፈ አባባል ነው ብለዋል እብኑ ሂሻም አሲራ አነበውያ ቅጽ አንድ ከገጽ 142 እስከ ገጽ 155 ላይ ተጠቅሷል የዘም ዘመን ውሃ ብሩክነት አስመልክቶ ሌሎች የተለያዩ ዘገባዎች የተላለፉ ሲሆን ሙስሊም በዘገቡት ሐዲስ የአላህ መልክተኛ ሰለ ላሁ ወሰለም እንዲህ ብለዋል የዘምዘም ውሃ የተባረከ ሲሆን ምግብ ሰውን እንደሚያጠግብ ሁሉ ያጠግባል ሙስሊም 20473 ኛ ሐዲስ ላይ ዘግበውታል በዳረል ቁጥንይና ሓኪም ዘገባ መሰረት ኢብኑ አባስ የአላህ መልእክተኛ ሰለ ላሁ ዓለይህ ወሰለም የሚከተለውን ተናግረዋል ብሏል ዘምዘምሃ እንደ ተጠቃሚውን እያገለግላል ከመን ፈውስ ለማግኘት ከጠጣሃው አላህ ይፈውሰሃል ለምግብነት ከጠጣሃው አላህ ያጠግብሃል ጥምህን ለማርካት ከጠጣሃው አላህ ጥምህን ያረካልሃል ارسو جبريل عليه السلام <سؤالي> بكم فسمتاو يفلق اسيهون الله لا اسماعيل يلق متأتنو الحكيم يهن حديث صحيح نو بلوال يزهنو بالبتوش تاريك يه تاريك بقرآننا ونبي صلى الله عليه وسلم سنة «يسأدك أكامون بلاي بطل يأيو يتارك مسهافتن بزفات تدسوال قران دي هلال » «ألم ترى كيف فعل ربك بأصحاب الفيل؟» «ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل» ፈጀዐለሁም ከዐስፊን መእኩል በዝሆኑ ባለቤቶች ጌታ እንዴት እንደሠራ አላወክምን ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን አድርጓል በነርሱም ላይ መንጋ የሆኑ ወፎችን ላከም ከተጠበሰ ጭቃ በሆነ ድንጋይ የምንትወረውርባቸው የሆነችን አዕዋፍ ቅጠሉ እንደተበላ አዝመራም አደረጋቸው ሱረቱልፊል ከአንቀጽ አንድ እስከ አምስት ሐዲስን በተመለከተ ደግሞ በሶይሕ ብኻሪ እንደ ተዘገበው የአላህ መልእክተኛ ሰለ ላሁ ዓለይህ ወሰለም ወደ ሁደይ ቢያሳመሩ አሰንያ እየተባለ ወደ መካ የሚገኝ ሸለቆ ዘንድ ደረሱ ይሁን እንጂ ቀስዋ የተባለችው ግመላቸው ወደፊት ለመጓዝ ፈቃደኛ ሆነ አልተገኘችም ስለሆነም ተንበረከከች ሰዎች ቀስዋ ከምብርክኳ ትነሳ ዘንድ ሀል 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 እያሉ ሊቀሰቅሱ ሞከሩ እንግዲህ ሀል ማለት አልሄድ ሲል ወደፊት ለመንቀሳቀስ የሚባል ቃል ነው እርሷ ግን ለመነሳት አሻፈረኝ አለች በዚህ ጊዜ ሰዎች ቀስዋ በመድከሟ ወደፊት መጓዝ አልቻለችም አሉም የአላህ ነቢይ ሰለ ላሁ ለህ ወሰለም ግን ቀስዋ እንዲህ ባህር የለባትም የአብርሃምን ዝሆን ያገደው አግዷት ነው አሉም ሶሒ ቡኻሪ ዘግበውታል አቡ ሓቲም አሴረቱን በውያህ በተባለው ደርሳ ናቸው የዝሆኑን ባለቤቶች ታሪክ በዝርዝር የጻፉ ሲሆን ከዚህ በመቀጠል አጠር አድርገን እናቀርባለን ይህ የዝሆን ባለቤት የሆነው ንጉሥ የሐበሻው አብረሃ ሲሆን በሰነአ ቤተ ክርስቲያን ገንብቶ አልቁለይስ የሚል ስያሜ ሰጠው የእርሱ ሐሳብ የአረብ ህዝቦች በሙሉ በከዕባ ፈንታ ቁለይስን እንዲሳለሙ ለማድረግ ነበር ይህን ለመፈጸም ደግሞ በመጀመሪያ ከዕባን ለመደምሰሱ ወሰነ ስለሆነም ወደዚያው ሄዶ ያሰበውን ለማሳካት ማለም ከሂምየር ማለትም ከየመን ነገሥታት አንዱ የሆነው ዙን አብርሃምን ለመውጋት ጦሩን ይዞ ተሰለፈ ይሁን እንጂ በአብርሃ ተሸንፎ እምርኮኛ ሆነ የየመኑ ንጉሥ ዙን ነፈር አብርሃ ፌት ሲቀርብ ንጉሥ ሆይ አትግደለኝ እኔን ከምትገድለኝ ይልቅ በሕይወት ብታቆኘኝ የበለጠ ይጠቅመሃል በማለት ተማጽኖውን አቀረበም አብርሃ ሳይገድለው ቀረም ይሁን እንጂ በጥብቅ እንዲታሰር አደረገ ከዚያም ከዕባን ለማፍረስ በመቁረጥ ወደዚያው ክን ሰራዊቱ አመራ ከሰዓም የሚባል ስፍራ ሲደርስ ደግሞ አኑፈይል ኢብን ሐቢብ አልከሰዓሚ ከተባለ ሌላ መካከል የገጠመው መከላከል የገጠመው ሲሆን ጥቂት የመናውያንም ከአኑፈይል ጎሳ ሆነው ወግተውታል አሁንም የአብርሃ ሰራዊት አሸናፊ በመሆኑ ኑፈይል ተማረከም ከዚያም ንጉሱ አብርሃ ፊት ሲቀርብ እንዲህ አለ ኑፈይል ማለት ነው ንጉሥ ሆይ እኔ አረቢያ ምድርና አብጠርጥሬ ጥሬ ሰው ነኝ ስለሆነም አትግደለኝ ህዝቦቼ ታማኝነታቸውን ላንተ እንዲያደርጉ እነሆ በሁለት እጆቼ ቃል ኪዳን እገባለሁ እባካ አትግደለኝ አብርሃ እርሱንም ሳይገድለው ቀረም ከዚያም አልፎ መንገድ መሪ አደረገው ሰራዊቱ ጣኢፍ ሲደርስ ወደ መካ ሲቃረብ ማለት ነው መስዑድ ኢብን ሙዓተብና ከሰቂፍ ጎሳ የሆኑ ጥቂት ሰዎች አብርሃን ሊያገኙት ወጡ ከዚያ መስዑድ ንጉሥ ሆይ እኛ እንተ ባሪያ ስንሆን ከእኛ ጋር ጠቤለህም አንተ የምትፈልግ አብርሃ አልሙቀምስ ላይ ያለ አልአስወድ ኢብኑ መቅሱድ በተባለ ሰው የሚመራ ጦር ቀደም አድርጎ ወደ መካላከም አልአስወድና ሰራዊቱ መካውያንን ካገኙ በኋላ ያለምንም መከላከል ሁለት መቶ የሚሆኑ የአብዱል ሙጠሊብ ግመሎችን ማረኩ ከዚያም አብርሃም ሁናጣህ አልሒሜሪን ከነርሱ ውስጥ እጅግ የተከበረው ሰው ማነው ነው እንደሆነ ካገኘኸው በኋላ እኔ መጣሁት ልዋጋቸው ሳይሆን ቤቱን ማለትም ከዕባን ለማፍረስ መሆኑን ንገረው በማለት ወደ መካ ላከው ሐናጣ መካ ከገባ በኋላ አብዱል ሙጠሊብ ኢብን ሒሻምን ሰዎች ጠቁመውት ካገኛቸው በኋላ ንጉሡ አብረሃ ወደ እርስዎ ልኮኛል ካልተዋጋችሁን አልዋጋችሁም እኔ የመጣሁት ከዕባን ለማፍረስ ነው ይህንን ተልኮዬን እንዳጠናቀቅኩም ወደ መጣሁበት መለሳለሁ ብሏል አላቸው ለአብዱል ሙጠሊብ አብዱልሙጠሊብ እንዲህ አሉ እኛ እንዋጋውም በእርሱና በቤቱ በካዕባ መካከልም ምንም አይነት መከላከያ እናደርግም አላህ እርሱን ለማቆም አንዳች ነገር የማያደርግ ከሆነ በአላህ ይሁንብኝ እርሱን የምንቋቋምበት ጥንካሬ የለንም አሉ አዛውንቱም ዱል ሙጠሊብ ይህን እካሉ በኋላ ሁናጣህን ተከትለው የአብረሃ ሰራዊት ወዳረፈበት ዙን ነፈር የተባለው ከሂምየር ከየመን ነገሥታት አንዱ የነበረውና በአብርሃ የተማረከው ሰው የአብዱልሙጠሊብ ወዳጅ ነበርና አብዱልሙጠሊብ እዚያ ሲደርሱ ሊጠይቃቸው ወጣም ሁለቱ ሲጨዋወቱ አብዱል አብዱልሙጠሊብ ዝነፈር ሆይ በእኛ ላይ የወረደብንን ይህን መከራ ለማስወገድ የምትረዳን አንዳች ነገር ይኖራልን በማለት ጠየቁት እርሱም በምንታየው ሁኔታ ተማርኮ ከታሰረ በኋላ ጠዋት ወይም አመሻሽ ላይ ሊገደል የሚችል ሰው ምን ማድረግ ይችላል ብለህ ነው አላቸው ይህን ከተናገረ በኋላም ቀጥሎ ይሁን እንጂ የዝሆኖቹ አናዛዥ የሆነውን አኒስን እልክበትና አንተ በህዝቦች ዘንድ ያለህን ደረጃ ለንጉሱ እንዲነግረው አደርጋለሁ አላቸው ከዚያም አኒስን ልኮበት ሲመጣ ዙን ነፈር እንዲህ አለው ይህ ሰው የቁረሾች ዋና ሹም የቅፍለቶች ባለቤትና በሜዳ ላይ ህዝቦችን በተራላ ላይ ደግሞ አራዊትን የሚመገብ ሰው ነው ስለሆነም ወዳጄ መልካም አልለት አኒስ ወደ አብረሃ ገባና እንዲህ አለው ንጉሥ ሆይ ይህ ሰው የቁረሾች ዋና ሹም ሲሆን የመካ ቅፍለቶች ባለቤት እንዲሁም በሜዳ ላይ ህዝቦችን በተራራ ላይ ደግሞ አራዊትን የሚመግብ ሰው ነው ወደ ለመግባት ፈቃድ እንዲሰጠው እየጠየቀ ነው በእርስዎ ላይ ጠላትም ሆነ ተቃውሞ ያለው ሰው ሆኖ አላገኘሁትም አብርሃ አብዱል ሙጦሊብ ወደ እርሱ እንዲገቡ ፈቃድ ሰጠም አብዱል ሙጦሊብ ግዙፍ ጡንቻማና መልከ መልካም ሰው ነበሩ ስለሆነም አብርሃ ገና እንዳያቸው አክብሮት ቢያሳያቸውም ወደ እርሱ መቀመጫ ከፍ እንዲሉ ባለመፈለግ እንዲሁም ከእርሱ ዝቅ ብለው እንዲቀመጡ በመሻት ከአልጋ ወርዶ አጠገባቸው ተቀምጠም አብዱል ሙጠሊብም ንጉሥ ሆይ በርካታ ገንዘብ የሚዋጡ ግመሎችን ወስድህብኛልና እንድትመልስልኝ ይሻለው አሉት በቀጥታ ገናሳይህ። ያሳደርክብኝ መልካም ስሜት አሁን ግን አበላሽህብኝ አላቸው ለምን አሉ አብዱልሙጠሊብ ሃይማኖትህንና የአባቶችህን ሃይማኖት እንዲሁም የአምልኮ ስፍራ ላውድምብህ የመጣው ስለዚያ ጉዳይ አንድም ነገር ሳትናገር ስለተወሰዱ ብ መቶ ግመሎች ብቻ ታወራለ አለ አብርሃም የግመሎቹ ጌታ ኔ ነኝ አሉ አብዱልሙጠሊብ ቀጠሉና ቤቱ ካዕባ ግን የራሱ ጠባቂ ያለው በመሆኑ እርሱ ይጠብቀዋል አሉ ከኔ ጥቃት ቤቱን ማንም አያስጥለውም አለ አብርሃም ይህ አንተ የሚመለከት ነገር በመሆኑ የምንሰጠው አስተያየት የለኝም አሉ አብዱልሙጠሊብ አብርሃ የአብዱልሙጠሊብ ግመሎች እንዲለቀቁላቸው ትእዛዝ ሰጠም አብዱልሙጠሊብ ወደ ቁረይሾች ተመልሰው ወደ ተራራዎች እንዲወጡና እዚያ እንዲጠበቁ አዘዟቸው አብርሃ በበኩሉ አልሙቀመስ ከተባለው ስፍራ በዞኖቹ የታጀበውን ሰራዊቱን በማንቀሳቀስ ወደ መካቀና ይሁን እንጂ ዝሆኖቹ ወደ መካ እንዲሄዱ ቢፈልግም እነርሱ ግን ከቆሙበት መንቀሳቀስ አልፈለጉም እንዲያውም እዚያው ባሉበት ስፍራ ከነጭነታቸው ተንበረከኩም የአብርሃ ሰዎች በዱላ ጭንቅላቶቻቸውን ቢቀጠቅጧቸውም ሊንቀሳቀሱ አልፈለጉም ደጋግመው ቢቀጠቅጧቸውም አንዲት ስንዝር እንኳን ወደ ለመግፋት አሻፈረናሉ ወደ የመን አቅጣጫ ሲያዞሯቸው ግን እርስ በርስ እየተፎካከሩ ሸመጠጡ ይሁን እንጂ እንደገና ካቆማቸው በኋላ ወደ መካቅጣጫ ሲያዘሯቸው ለመጓዝ ፈቃደኞች ሳይሆኑ ቀሩ በዚህ ጊዜ በዚህ አካባቢ ወደ ነበረ ተራራ እወሰዷቸው። በዚያ ሁኔታ ላይ እያሉ አላህ የባህር አእዋፍን ላከ አእዋፉ በምንቃራቸው አንድ በሁለቱ እግሮቻቸው ደግሞ አንዳንድ በድምሩ ሦስት ሽምብራ ወይም ምስር የሚያክሉ ጠጠሮችን ይዘው ነበር ከዚያም በሰራዊቱ ላይ ያንዣበቡ እነዚያን ጠጠሮች ጣሏቸው በዚያ ጊዜ ሰራዊቱ ተቃጥሎ ወደ ክሰልነት ተቀየረም ይሁን እንጂ ሁሎም የሰራዊቱ አባላት አላለቁም መሪያቸውን አብርሃን ጨምሮ ጥቂት ሰዎች መትረፍ ችለው ነበር አላህ በሱረቱልፊል እንደ አላህ በአብርሃ ላይ አካሉን የሚያበላሽ ዶዌ የላከበት የተረፉት ተከታዮቹ ደግሞ ወደ የመን የሸሹ ቢሆንም በየመንገዱ የአካል ክፍላቸው እየተቆረጠ ይወድቅ ነበር የአብርሃ ጣት ጫፎችም እየተቆረጡ ወደቁም በመጨረሻም ጣቶቹ ተቆራርጠው ሲያበቁ ደምና መግል ማዠት ጀመሩ ይምን ሲደርስ አካሉ ሁሉ ተቆራርጦና ትንሽ ወፍ አክሎ የነበረ ሲሆን ብዙም ሳይቆይ ሕይወቱ አለፈች አቡ አሱብቲ አሲረቱ ነበውያ ገጽ 34 እስከ ገጽ 39 የብኑ ከሲር አሲረቱ ነበውያ ቅጽ 1 ገጽ 30 እስከ 37 ተጠቅሰውታል እብን ኢስሐቅና ኢብን ሂሻም አላህ ይዘንላቸውና እንደዘገቡት አብርሃ ጦሩን ይዞ መካ በሚያመራበት ወቅት አብዱልሙጠሊብና ከቁረይሽ የሆኑ ሰዎች እይክዕ በንበሪ ይዘው አላህ ከአብረሃና ሰራዊቱ ጥፋት እንደሚጠብቃቸው ተማጽኖ እንዲጠብቃቸው ተማጽኖ ከዚያም ከዚያም አብዱልሙጠሊብ ሰዎቻቸውን ይዘው ባቅራባቸው ወደሚገኝ ተራራ አናት አመሩም እዚያ ሆነውም አብርሃም መካ ሲገባ ምን እንደሚችል ለመታዘብ ይጠባበቁ ያዙ ነገር ግን አላህ ስብሓንሁ ወተዓላ በሱረቱ ልፊል በተጠቀሰው መልኩ የአብርሃምን ሐሳብ መና አስቀረው ኢብኑ ተይሚያ አላህ ይዘንላቸውና አልጀዋብ አሰሒሕ ቅጽ 4ራት ገጽ 122 ላይ እንዲ አብረሃ ጥቃት ለመፈጸም በዘመተ ጊዜ በካዕባ ዙሪያ የነበሩት ሰዎች ወይም ቁረይሾች ከአብረሃ ሰራዊት ጋር ሲነጻጸሩ የተዋረዱ ነበሩ ምክንያቱም እርሱና ሰራዊቱ ክርስቲያኖች ሲሆኑ እነርሱ ግን ጣዖታውያን በመሆናቸው ነው ስለሆነም አላህ በአብረሃ ላይ ጥቃት የከፈተው ቤቱን ከዕባን ለመጠበቅ እንጂ በዙሪያው ያሉ ሰዎችን ለማዳን አልነበረም ወይም ደግሞ ከባን ነቢዩን ስለ ላሁ ለ ወሰለም ለመታደግም ይሆናል ምክንያቱም የሚወለዱት በዚያው አመት ነበርና ብለዋል ይህ አመት የዝሆኑ አመት ወይም عامل فيل بمبال يتوك يا أبراهيم تاريكن سن لو دفتم اسك عالم درس الله سبحانه وتعالى بيتون كعبان لمورر يممت حيلو جهلو ቅጣት እንደሚመቱ እንዲሁም እንደሚቀምሱ ማወቃችን ትልቅ ተስፋና መጽናኛ ይሆነናል አላህ መካን በካህዲያንና ጣዖታውያን ተይዛ ያለ እየጠበቃትና አጥፌዎቿን እየቀጣቸው ከሆነ አሁን በሙስሊሞች እጅ በመሆኗና ለወደፊትም በእርሱ ፈቃድ በሙስሊሞች እጅ ስለምንትቆይ ጥበቃው እንደማይለያት እናምናለን ይህ ሁኔታ ለመካ ብቻ ሳይሆን ለመዲናም ጭምር እንደሚሰራ እርግጠኞች ነን ይቀጥላል